በቅርብ ጊዜ ያለእድሜ ጋብቻ ወይም የህፃናት ጋብቻ ላይ ሳነብ በታዳጊ ሀገሮች ብቻ ሳይሆን በአደጉ ሀገሮች ውስጥ እንደ አሜሪካ ባሉ ሀገሮች ውስጥ የህፃናት ጋብቻ ወይም ያለእድሜ ጋብቻ እንዳለ አነበብኩኝ። በቻይልድ ዌልፌር ላይ የወጣ ዜና ነበረ። ያለእድሜ ጋብቻ ልጆች ሳይገባቸው ሳይረዱት እድሜያቸው በአካልም በአእምሮም ሳይበስሉ የሚያደርጉት ጋብቻ ነው። በተለይ በገጠራማው የአሜሪካ ግዛት ውስጥ የሚደረግ ነው። በጣም የሚገርማችሁ ነገር ይህ ነገር ሲደረግ 46 ስቴቶች በዚህ በአሜሪካ ምንም አይነት ያለእድሜ ጋብቻን የሚከለክል ህግ የላቸው። ፌዴራል ሎውም የለም። ፌዴራል ሎው ወይም ማዕከላዊ መንግስት ምንም አይነት ያለእድሜ ጋብቻን አይከለክልም። ይሄ የወጣ ህግ የለም። ስለዚህ ስቴቶች በፈለጉት መልኩ ህግን ሊያወጡ ይችላሉ። አራት ስቴቶች ከነዛ ውስጥ ኒው ጀርሲ፣ ዴላዌር፣ ሚኒሶታ፣ ፔንሲልቬኒያ ብቻ ናቸው ያለእድሜ ጋብቻ የሚከለክሉት። ሌሎቹ በጠቅላላ ያለእድሜ ጋብቻ አይከለክሉም። ማለት ገደብ የላቸውም፣ ህግ የላቸውም። ከ18 ዓመት በታች ማግባት አይቻልም አይሉ። ይህ ጋብቻ በወንዶችም በሴቶችም ልጆች ላይ ይከሰታል። ሲከሰት ግን ማህበረሰቡን ይጎዳል። በተለይ ደግሞ በትዳር ውስጥ ለሚያልፉ ለእነዚህ ልጆች ጉዳቶች አሉት። ለምሳሌ ከትምህርታቸው ያስቀራቸዋል። ትምህርታቸው ከሃይ ስኩል ድሮፕ አውት እንዲያደርጉ እንዲወጡ ያደርጋቸዋል። ምክንያቱም እርግዝና ይከሰታል። የኑሮ ጫና ይመጣል። በኢኮኖሚ ዳብሮ ስላልሆነ ይህንን ጋብቻ የሚፈጽሙት በኢኮኖሚ ጫና ስለሚመጣባቸው ያንን ለመደገፍ ሲሉ ከሃይ ስኩል ወጥተው ከባድ ስራዎችን ይሰራሉ። ትምህርታቸው መጨረስ አይችሉም። በሙያ ማደግ አይችሉም። በዚህ ደግሞ የሚጎዳው ማህበረሰቡ ሀገሪቷ ናት። ምክንያቱም እነዚህ ልጆች አድገው ተምረው ለሀገሪቱና ለህብረተሰቡ ጠቃሚ ዜጎች ሊሆኑ ይችል ነበር። ለራሳቸው ብቻ ለቤተሰቦቻቸው ብቻ አይደለም። ጤናቸው ላይ ጉዳት ያመጣል። ጤናቸው ዲፕሬሽን ወይም ትካዜ፣ ጭንቀት፣ አንዛይሪ ይሄ ሁሉ ይመጣባቸው። ምክንያቱም የሚያረጉትን የትዳር ሸክም የሚወስዱትን የትዳር ሸክም እና የሚያረጉትን ስራ ተዘጋጅተውበት አይደለም የሚገቡት። ብዙ ጊዜ እርግዝና ሲከሰት ነው እንዲያገቡ ይገደዱት ማለት ነው። ይሄ በጣም አሳዛኝ ነው። እርግዝናውን ከጋብቻ ውጭ እንዳይሆን ለመከላከል ሲሉ ያለ እድሜ ጋብቻ ውስጥ ተገደው ይገባሉ። ይሄ ለእነሱ ትልቅ ጉዳት ነው፣ የአእምሮም የጤናም ጉዳት ነው። ልጅ ማሳደጉ በራሱ ስትሬስ ጫና ሊፈጥርባቸው ይችላል፣ ምክንያቱም በአካልም በአእምሮም ስላላደጉ። መጨረሻ እነዚህ ልጆች ከሚደርስባቸው አንዱ ጫና ለአቢዩዝ ይጋለጣሉ። ለአቢዩዝ ማለት ለቤት ውስጥ ጥቃት ሊጋለጡ ይችላሉ። እራሳቸውን እንዴት እንደሚያስከብሩ፣ ፍላጎታቸውን እንዴት እንደሚገልጡ፣ እንዴት አድርገው ትዳራቸውን እንደሚኖሩ ስላልተዘጋጁ፣ በንግግርም በተግባቦትም በአስተዳደርም በትዳር አያያዝም ስላልተማሩ እኚህ ልጆች ለአቢዩዝ ወይም ደግሞ ለትዳር ውስጥ ጥቃት፣ ለቤት ውስጥ ጥቃት ሊከሰት ይችላል። ይሄ ደግሞ ወንዱንም ሴቱንም የሚዳስስ ጉዳት ነው። ይሄ ብቻ ሳይሆን ከህግ አካላትም ጋር ያጋጫቸዋል። እስር ቤትም ሊወርዱ ይችላሉ። እና እንደዚህ አይነት ሁኔታዎች ሲከሰቱ ምንድን ነው ቤተሰቦች ማድረግ ያለባቸው? ልጆች ምንድን ነው ማድረግ ያለባቸው? ያልተፈለገ እርግዝና ወይም ደግሞ የአዳጊ ልጆች እርግዝና ቲኔጅ ፕሬግናንሲ ሲመጣ ማድረግ ያለባቸው ከወላጆቻቸው ጋር ተማክረው መፍትሄ መፈለግ ነው። ለቤተሰቡ፣ ለልጅቷ፣ ለልጁ፣ ለህፃኑ ልጅ የሚሰራ መፍትሄ ፈልጎ ወደ ትምህርታቸው መመለስ አለባቸው። ትምህርታቸውን ያቋረጡትን መጨረስ አለባቸው። ሃይ ስኩሉን ከዛም ኮሌጅን መማር አለባቸው። ይሄ ትልቅ መፍትሄ ነው። ይህን ትልቅ መፍትሄ ግን እንደየቤተሰቡ ነው የሚፈልጉት። አንዳንዶቹ ለጉድፈቻም ይሰጠዋሉ፣ አንዳንዶቹ እዛው ቤተሰብ ውስጥ የሚያሳድገዋሉ፣ ከቤተሰብ ውስጥ ደግሞ ዘመዶች ልጅ የሌላቸው ወስደው የሚያሳድገዋሉ። ይሄ ለልጆቹ መፍትሄ ይሰጣቸዋል። ይህንንም ሸሽተው ደግሞ ሩን አዌይ እንዲያደርጉ ከቤት ሸሽተው ያልሆነ የሂውማን ትራፊኪንግ እጅ ውስጥ እንዳይገቡ ልጆቹን መጠበቅ አለብን። እዚህ ያለ እድሜ ጋብቻ ልጆችን ይጎዳል፣ ማህበረሰብን ይጎዳል፣ ቤተሰብን ይጎዳል፣ ሀገርን በጠቅላላ ይጎዳል እና መከላከል አለብን።